ጤና ይስጥልኝ ወገኖች ኢትዮጵያውያን እንደምን አላችሁ እንደምን ሰነበታችሁ በዛሬው ዕለት ወይም ያየሁት ይህን ፎቶግራፍ በጣም ተገርሜ ነው ምክንያቱም በጣም አዝኛለሁ የዚች ልጅ በሞት በፌስቡክ አካውንት የሆነ ሰው ሊድስ ከተማ ነው የምኖረው እንግዲህ ኢንግላንድ ሊድስ ከተማ ነው ግን ሰምቼ አላውቅም ብዙ አበሻም እንደ ድሮ አይደለም ምክንያቱም ቀደም ሲል እዚህ ሀገር በገባሁ ዘመን ኮሚኒቲ ወይም ደግሞ ማህበር ነበር የኢትዮጵያ ማህበር የኢትዮጵያኖች ማህበረሰብ ወይም የሊድስ ኢትዮጵያን ኮሚኒቲ የሚባልና ሰው እርስ በርሱ እንዲቀራረብ የተጀመረ ጥሩ ጊዜ ነበረ። ሆኖም ያው ቀስ በቀስ እንደምታውቁት በአሳይለም የሚመጣው አብዛኛው የውሸት አሳይለም ነው። ወረቀት ካገኘ በኋላ ወደ ሀገር የሚመለስ ነው ደርሶ የሚመጣ ነው። አንዳንዱ ደግሞ የእውነተኛ ወደ ሀገር መግባት የማይችላል የፖለቲካ ተሳትፎ የሚያደርግ ለትግል እርዳታ የሚያደርግ ብዙ አይነት ነው ያለው እና አብዛኛው እንደዛ ነው የሚመጣው። ግን ያ የኮሚኒቲው በነበረ ጊዜ የመገናኘት ጊዜ ነበር። እንዲሁም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ማህበር ሲመሰረት በወቅቱ ህዝቡ የነበረው ህዝብ በመረጠኝ መሰረት ሰብሳቢ ወይም ኮኦርዲኔተር ነበርኩኝና ሰው እርስ በርሱ ይገናኝ ነበር። እንኳን እዚህ ሊድስ ከተማ ይቅርና አካባቢው ላይ ያሉ ከዌክፊልድ፣ ከሃደርስፊልድ፣ ከተለያየ ቦታ ሰው እርስ በርስ በደንብ ይገናኝ ነበረ። የስች ልጅ መሞት ስሰማ ግን ፌስቡክ አካውንቱ ላይ የለቀቀው ሰው ከኢትዮጵያ ነው። የሚገርመችው ነገር እንደገና አሁን ዛሬ ደግሞ እንደገና ሌላ ምን አጋጣሚ መሰረት ብዙ የምትባል የምትሰራበት ሚዲያ ላይ እሷም እንደዚሁ የደረሳትን ኢንፎርሜሽን ሰው ልኮሊ ነው በሜሴጅ አዳመጥኩ። በጣም ተገርም ያለው የልጅቷንም ድምፅ በቮይስ ሜል ለቤተሰቦቿ የተላለፈው ሁሉ አብሮ ኤዲት የተደረገ ነው። ችግሩ ምን መሰላችሁ? በዲያስፖራ እኔ ባለሁበት እኔ እስከማውቀው ድረስ በሁለቱም በኢትዮጵያ ኦርቶዶክስ ተዋህዶ ክርስቲያን የመድኃኔዓለም ማህበር ሲቋቋም ሲጀመር ጥሩ ነበር። ግን ግራጁዋሊ በተወሰነ ደረጃ አመፅ ተጀመረ። እኔ አላውቅም ነበር፣ በስተጀርባዬ በእኔም ላይ ተነስተው ነበር። እኔ ለምን እንደሆነም አላውቅም። እስካሁን የመረጠኝ ራሱ ህዝብ ነበረ። ከዛ በኋላ ሁኔታውን በትዕግስት ስመለከት ምን ስል ቆየሁና ኦልሞስት የነበረውን ኳየር ወይም መዘምራንን 5 መዝሙሮችን በማስተማር አስጀመርኩ። ብዙ ነገር ተደረገ። ከዛ በኋላ ነገሩ ለካ ከበስተጀርባ ብዙ ነገር እየተካሄደ ነው። ወያኔ ገብቶበታል ውስጡ በደንብ ስህተት ብሎ። ወያኔ ብቻ ሳይሆን እንዲሁ ደግሞ ባህሪያቸው እንዲህ ነው። ከኢትዮጵያ እንምጣ እንጂ ሁላችንም የየራሳችን ባህሪ ይዘን የመጣ ነው። ከአዲስ አበባ የመጣው የአዲስ አበባ ባህሪ አለው። ከገጠር የመጣው እናለው። አዲስ አበባን ብቻ የተወለደም ያደገም ሆኖ የተለያየ ባህሪ ይዞ ስለመጣ በቃ መናናቅ በጣም ነው ያለው ከሚገባ በላይ። አውቃለሁ የሚል እንጂ ለወቅ ብሎ የሚጠይቅም የለም። በወቅቱ ራሳቸው ነበር የመረጡኝ እኔ። ከዛ በኋላ ነገሩ በጣም እየባሰ ሲመጣ አንደኛ የራሴንም ህይወት የሚያበላኝ ማለት መኖር ስላለብኝ ያውላችሁ ብዬ ጥየላቸው ነው የወጣሁት። ምክንያቱም በኮሚኒቲ ውስጥም ቢሆን የህወሓት የወያኔ አባሎች ሁሉ ሰርገው ገብተዋል። ግን በኋላ ያው ጥቆማዎች የመረጃ ነገሮች አሉ ይደርሱናል። ከኢትዮጵያም እዚህ ካለውም ተቃዋሚ ወገኖች አሉ። አብዛኞቹ የተቃዋሚ ፓርቲ ደጋፊዎችና ጓደኞቼ ለንደን ለሚኖሩት በዛን ሰዓት እዚህ ወይ አንድ ነው ሁለት ብቻ ነው የነበሩት። አንድ አይነት የፖለቲካ አቋም ያለን ማለት ነው። ግን አንድ ላይ በመሰባሰብ የአማን የት እንደሆነ መጠያየቅ ምናምን ሲመጣ አሁን የዚች ልጅ መሞት እኔ ተመልከቱ፣ ከኢትዮጵያ ነው መርዶ የደረሰኝ ማለት ነው። ሊድስ ኢንግላንድ ውስጥ የምትኖር ልጅ ናት። አሟሟቷ ሁሉ እንዴት እንዳወቁ ገልጸውታል። የፖሊስ መረጃ እንኳን እስካሁን እኔ ምንም አልሰማሁም። በተቻለ መጠን ሊድስ ውስጥ በፊት የማውቃቸውን ሰዎችም ለማግኘት ጥረት አድርጌ ላገኛቸው አልቻልኩም። አብዛኛው ሙቭ አድርጓል ወደ ለንደን። በጣም ጥቂቶች ናቸው። ሊድስ ውስጥ ነበር የምንኖረው፣ በጣም ጥቂት ነው። ይህን ኢንፎርሜሽን የሚያውቅም ሁለት ሰው ጋር ደውዬ ነበር፣ አያውቁም። እና እንደው ይህንን መልእክት የሰማችሁ እንደው ማህበር እንኳን ባይኖር አበሾችን እኔ የማሳስበው በየትኛውም የዲያስፖራ ኮሚኒቲ
አንድ መጥፎ ባህሪ ያለው ምንድን ነው? ሰላም አይባባልም። በተለይ ለንደን እኔ አበሾች ሳይ ደስ ለሚል ጥላ ስትልኝ ነበር። እዛ የምትኖር ልጅ ነች። ኧረ ፍሬ እዚህ እኮ አይባልም ሰላምታ አለችኝ። አልኩኝ በጣም ደንግጬ። ኧረ እኔ የፈለገ ቢሆን እንደውም መንገድ ላይ ወክ እያደረግን ከእሷ ጋር በባስ ላይ የሚሄዱ አበሾች አግኝቼ በእጄ ዌቭ እያደረኩ ሰላም ስል ያው በምልክት ደግሞ አዲስ መጤ አድርጌ ነው ራሴን የምነግራቸው። እና ይሄ ነገር ጥሩ አይደለም። አሁን እዚህ ሊድስ ከተማ ውስጥ የምኖር ይህን ድምፅ ነው የሰማችሁ፣ እርስ በርስ ስልክ ተለዋውጣችሁ ሰላም መባባል መልካም ነው። አሁን ለዚህ ልጅ ትብብር አስከሬኗን ለመላክ ጥያቄ ያቀረበው ከአዲስ አበባ ነው። እግዚአብሔር ያሳያችሁ እንጂ እዚህ ካለንበት አይደለም። እኔ በጣም አዝኛለሁ። ልጅቷ በጣም ወጣት ናት፣ ልጅ ናት። በጣም ነው ያዘንኩት። የህይወት ታሪኳን ሁሉ ጽፏል አንድ ሰው። ወደ ፖላንድ ለትምህርት ሄዳ ከዛ ጥላ መታ ነው እዚህ እንግሊዝ ሀገር ትኖር የነበረው የሚል ነው። የተወለደችው ሻሸመኔ ይላል። እስካሁን ድረስ እንግዲህ ሊድስ ውስጥ ያለው የዮርክሻየር ፖሊስ ነው የሚባለው። ዮርክሻየር ፖሊስ እስካሁን የሰጠው መግለጫ የለም። እኔ ለራሴ አንደኛ ከህብረተሰቡ ጋር አልገናኝም እንደ ድሮ። እንደው መንገድ ላይ ስንገናኝ አለ ፍሬ እንደምን አለ ነው እንጂ የተወሰኑ ሰዎች ጋር ነው የምገናኘው። እነሱም በቁጥር ናቸው፣ እንደ ድሮ አይደለም። ምክንያቱም የሀገር ውስጥ ያለውን የፖለቲካ አቋም አስመልክቶ አብዛኛው ደንታ የለውም። የድል አጥባቂ አርበኛ መሆን ነው የሚፈልገው። ታስታውሱ እንደሆነ በፊቱ ለውጥ መጣ ሲባል እኔ እንደውም የገረመኝ ለሰልፍ ሁሉ ወጥተዋል። እዚህ እኔ የነበርኩ ያሉበት ከተማ የወያኔ ደጋፊዎች የነበሩ አንድም ቀን ወያኔ ይውደቅ ህወሓት ይውደቅ ብሎ እጁን ያላነሳ ለመደመር ያደረጉትን ሰልፍ አንዷ እንደውም በሁለተኛው ቀን ነው ልንጠራ ነበረ፣ ነገር ግን በቃ እንደ ተውኖ ሳንጠራ ቀረን ይቅርታ አለች። እዚያ ያሳያችሁ እኛንን እኮ እዚህ የወያኔ ስብሰባ ላይ የነበረውን ሁሉን ነገር ተቃውሞም ብቻ አይደለም ሀገር ውስጥ ላለው ድን ተቃዋሚ ሆነን በተለያየ መልክ ስንሳተፍ የነበር አንድ ቀን እጁን ያላነሳ የወያኔ አባልና ደጋፊዎች ለመደመር ወጥተናል አሉ። እንዴ አብይም ራሱ እኮ የተደመረው ከነ እንትኑ ነው ከነ ኃጢአቱ ነው። መደመር የሚባለው ነገር አልቀበል ምን ማለት ነው አልኩት። አንዱ በጣም የህወሓት ደጋፊ ነው፣ ታክሲ ነው የሚሰራው። መንገድ ላይ ታክሲውን አቁሞ መጣና ፍሬ እንዲህ ነው ምናምን ተደመር ያስዋቃለሁ የህወሓት አባል ነው። ሀገር ተሻሻለች ለምን ኢትዮጵያ አትሄድም እያለ የሚጨቀጨቀኝ ሰው የነበረ ነው። እኔ ደግሞ የአርበኞች ግንቦት ሰባት አባል ነበርኩ በዛ ጊዜ። ያው ነገርን ነገር ስላነሳው ነው የዚች ልጅ ጉዳይ ነው። ለማንኛውም በሊድስ ኢንግላንድ ያላችሁ ሀበሾች፣ ለንደን ውስጥ እንዳለው ሀበሻ ሰላም አለመባባል የሚባል ባህሪ የለም። ሰላም ተባባሉ። ምናልባት ይህን ድምፄን የሰማችሁ አንዳንድ ቦታ ያገኘኋቸው ሀበሾች አሉ። ሰላም ስላቸው ተደነጡ። ሰላም ምናምን ያሉኝ ላይክ እንትን ውስጥ ሾፒንግ ላይ ምናምን እና የዚች ልጅ እግዚአብሔር ነፍሷን ይማርልን። እንግዲህ ጀስትስ በዚህ በሰለጠነው ዓለም አያመልጥም ማንም ሰው። ምክንያቱም የዚች ልጅ ትኩረት አሁን ሰጥቶ ለመከታተል ማን ነው ዘመዷ? ማን ነው? ምንም እኮ እስካሁን የማውቀው ነገር የለም። ምክንያቱም ፖሊስ የሚያደርገውን ክትትል በደንብ አብሮ ሊሰራ የሚችል እንደ ድሮ የኢትዮጵያ ኮሚኒቲ አባላት ቢኖሩ ሁኔታውን ሊከታተሉ ይችሉ ነበር። ምናልባት እስቲ በሊድስ ያላችሁ የመድኃኔዓለም ማህበር አባላት ታውቋት ከሆነ ወይም የጴንጤዎቹም ቢሆን የዚችን ልጅ ጉዳይ እንደተከታተሉና ቤተሰቦቿ ያው የሚፈልጉትን የጠየቁትን ነገር እንድታሟሉ አሳስባለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ይችን ልጅ እግዚአብሔር ነፍሷን ይማርልን። አሜን።